በትግራይና በአማራ ኃይሎች መካከል የተከሰተው ግጭት የሰው ህይወትን ቀጥፈዋል ይህን ተከትሎ በሁለትም ወገን ያሉ ከፍተኛ ባለስልጣናት ስልጣናት ክስ እየሰነዘሩ ነው የአፍሪካ ህብረት ታዛቢም በቦታው መገኘቱን ሰምተናል ዝርዝሩን ነግራችኋለን አዲስ አበባ ዩኒቨርሲቲ ገንዘብን ይዘው ጠፉ ያላቸውን አስተማሪዎች ጉዳይንም ይዘናል ኢትዮጵያ አሁንም በጦርነት እየታመሰች ነው አማራ ክልልና በኦሮሚያ ምድር እየተካሄዱ ያሉ ጦርነቶች ዙሪያም አዳዲስ መረጃዎችን ይዘናል አብራችሁን ቆዩ ይህ እዘው በዚህ ሰዓት ተዘጋጅቶ ከኮሆ ሚዲያ ወደ እናንተ የሚደርሰው የአማርኛ የመረጃ ሰዓታችን ነው የዩቲብ ገጻችንን ሰብስክራይብ ላይክ እና ሼር በማድረግ ቤተሰብ ይሁም ወደ ቀዳሚው ጉዳያችን ገባን ለሁለት ዓመታት ከዘለቀው የዘር ማጥፋት ጦርነት በኋላም አሁንም ዳግም በትግራይና በአማራ ኃይሎች መካከል በትግራይ ደቡባዊ ዞን ራያ ጨርጨራ አካባቢ በተነሳ ግጭት ዳግም የሰው ህይወትን ቀጥፏል ግጭቱ ከአዴ ቀበላ ያልፈጀም በግጭቱም የሞተ ሰው የለም የሚሉት በትግራይ ደቡባዊ ዞን የራያ ጨርጨራ አስተዳዳሪው አቶ ግዳይ ካልአዩ ናቸው በዚህ በኩል የአማራ ታጣቂዎች በትግራይ ግዛት ውስጥ የፈጸሙትን ኮሳ የኢትዮጵያ መከላከያ ስራዊት እንዲቆም አድርጎታል የሚሉት ደግሞ የትግራይ ኮሚኒኬሽን የሚሰራባቸውን ጉዳዮች ጽፈት ቤት ኃላፊ አቶ ረዳ አይሓለፉም ናቸው የትግራይና የአማራ ክልሎች የይገባኛል ጥያቄ በሚያነሱበት የራያ ያላማጣ አካባቢ ግጭት መነሳቱን አንድ የራያ ያላማጣ አመራር መግለጻቸው ይታወሳል አመራሩም ህወሀት የፕሪቶሪያውን ስምነት በመጣስ ጦርነት ከፍቷል የሰው ህይወት ጠፍቷል የተኩስ መነሻ ብራያና በወልቃይት በትምህርት ስርዓቱ ካርታ ላይ ተካተዋል የሚል ነው ብለው ነበር ትግራይ በኩል የተሰጠው ምላሽ ስንመለከት ደግሞ የትግራይ ደቡባዊ ዞን ራያ ጨርጨር አስተዳዳሪ የሆኑት አቶ ካልአዩ ግዴይና የክልሉ የኮ ኮሚኒኬሽን ጉዳዮች ጽፈት ቤት አቶ ረዳ ይሐልፎ አስተያየታቸውን ሰጥተዋል አቶ ኸልአዩ ግዴ በሰጡት የጽሁፍ ምላሽ ግጭቱ የተከሰተው መጋቢት 17 ቀን 2016 ዓ.ም ቀን ነበር በርትክላይና ዶሎታ በተባለ አካባቢ ነው ቶክሱን የጀመሩት ቶክሱን የጀመሩት ደግሞ የአማራ ታጣቂዎች ሲሆኑ በትግራይ የጸጥታ ኃይሎች ላይም ቶክስ የከፈቱት ባላ ማጣ ከንቲባ አቶ አብራ ኃይሉ ጥሪ የተደረገላቸው የአማራ ክልል ታጣቂዎች ናቸው ብለዋል ግጭቱ 20 ደቂቃ በላይ አልፈጀም ያሉት አስተዳዳሪው በግጭቱ የሞተ ሰው የለምም ብለዋል ግጭቱ ሆን ተብሎ የፕሪቶሪያውን ስምነት ለማደናቀፍ የትግራይ ማህበረሰብ ተወካዮች ከጠቅላይ ሚኒስትር ዶክተር አብይ አህመድ ያደረጉትን ውይይትና የአማራና የትግራይ ፕሬዚዳንቶች በፕሪቶሪያው ላይ ዙሪያ የፈጠሩትን መድረክ ተከትሎ ሙሉ ተግባራዊ ይሆናል የሚል ስጋት ስለፈጠረባቸው ነውም ብለዋል አቶ ካልአዩ አክለውም የአማራ ክልል ታጣቂዎች ለቀጣይ ትንኮሳ በመዘጋጀት ላይ መሆናቸውንም ደርሰንበታል ብለዋል ከዚህ በተጨማሪ አቶ ረዳይ ሐለፉምም መልስ የሰጡ ሲሆን የራያ ጨርጨር ወረዳ አስተዳዳሪ መረጃ ልክ ነውም ብለዋል ከዚህ ባሻገር የአማራ ታጣቂዎች በትግራይ ግዛት ውስጥ የፈጸሙት ትንኮሳ ኢትዮጵያ መከላከያ ሰራዊት እንዲያስቆመው ተደርጓል ሲሉም ተናግረዋል የፌዴራል መንግስት በትግራይ ግዛት ውስጥ በመግባት ተደጋጋሚ ግጭት በመፍጠር ላይ የሚገኙትን የአማራ ክልል ታጣቂዎች በዘላቂነት እንዲያስታግስ ና በኃይል ከያዙት ግዛት ለቀው እንዲወጡ የሚያስገድረውን የፕሪቶሪያ ውል ስምምነት እንዲተገበር ደግመን ደጋግመን እንጠይቃለን ሲሉም ተደምጠዋል ከዚህ በተጨማሪ በአማራ ክልል በኩል የተሰጠው ምላሽ ስንመለከት ደግሞ በአማራ ኃይሎች የተሰየሙ አንድ የቦታው አመራር እንደገለጹት ከሆነ ዛሬ አፍሪካ ህብረት መጥተው ማን ድህነቱ እንደጣሰ ተመልክቷል አፍሪካ ህብረትም እያንዳንዱን ችግር አይቶ ሄደል ብለዋል ዛሬ ተኩስ የለም የያዙት ቦታ ግን አሁንም አለቀቁም ከያዙት ቦታ የሚገኘው ኮስም አንደኛ ደረጃ ትምህርት ቤት ንብረቱን ዘርፈው ጭነውታል አፍሪካ ህብረትም ሁሉንም ታዝቧል መከላከያ ያለውን እውነታ አስረድቷቸዋል ሲሉም አክለዋል። የሞተው ዛሬ በከበር ቀብረነዋል ማቹ ተፈራ ፍቃዱ ይባላል የሁልጊዜ ልምልም ቀበሌ ነዋሪ ነው ቀብሩም ቀኑ ሰባት ሰዓት በጎልአጆ ቅዱስ ጊዮርጊስ ቤተክርስቲያን ተፈጽመዋል በግጭቱ ምክንያት ጉዳት ደርሶባቸው ሪፈር የተባ ሲባሉም አሉ ሲሉም ተናግረዋል በተኩሱ ጉዳት ደርሶባቸው ሪፈር ተጽፎላቸው ከተባሉት ሁለት ቁስለኞች መካከል የአንዱ ቤተሰብ እንደተናገረው ከሆነም ጉዳቱ በጣም ከፍ ያለ ነው አጥንቱ ደቋል ባላማጣ በኩል ድንበር ላይ ቁሞ ያለ ነው በህወሀት በኩል ጥቃት የደረሰበትም ብለዋል በጣም ከፍተኛ ጉዳት አለው ሁለቱም እጆቹ ከኋላው ቀላል ጉዳት ደርሷል ግን ደግሞ ከፍተኛ ጉዳት የደረሰበት ሁለቱ እጆቹ ላይ ነው ወደ ደሴ ሆስፒታል ሪፈር ተጽፎለት እንደገና ደሞ አልቆም ሲል ወደ ወልዲያ ሆስፒታል ከትላንት ማታ ጀምሮ እስከዛሬ መጋቢት 19 ቀን 7 ሰዓት ድረስ ዛ ቦታ ይገኛል በኋላም ወደ ግል ክሊኒክ ተወስዷል ሲሉም ተናግረዋል በድንበራችን ላይ መጥተው ነው ጉዳት ያደረሱት በማለትም መንግስት ለጉዳዩ ትኩረት እንዲሰጥ ጠይቀዋል የትግራይና የአማራ ክልል አዋሳኝ ቦታ የሚገኙ ስራ ኃላፊዎች በራያ በተፈጠረው ጉዳይ እርስ በርስ የተወነጃጀሉ ነው በትግራይ ክልል በኩል ያሉ አመራሮች ጥቃቱን የከፈቱት የአማራ ክልል ታጣቂዎች ናቸው አሁንም አማራ ክልል ታጣቂዎች ለቀጣይ ትንኮሳ በመዘጋጀት ላይ ናቸው ሲሉ ቢደመጡ የፕሪቶሪያው የሰላም ስምምነቱ ልእንዲከበርና የአማራ ክልል ታጣቂዎች በኃይል ከያዟቸው የትግራይ አካባቢዎች እንዲወ ሊወጡ እንዲደረግም ደግም ጥሪያቸውን አቅርበዋል በያዝነው ሳምንት የትግራይ ጊዜያዊ አስተዳደር ካቢኔ ያወጣውን መግለጫ ተከትሎ የአማራ ብሔራዊ ክልላዊ መንግስት የመልስ መግለጫን አውጥቷል የትግራይ ክልል ጊዜያዊ አስተዳደር ካቢኔ መጋቢት 16 ቀን 2016 ዓ.ም የአማራ ክልል ተማሪዎች መማሪያ ምጻፍትን እንደ ሰበብ ተመርኩዞ ያወጣውን የዛቻ የጠባ ጫሪነት መግለጫ ተመልክተናለን ብለዋል ጊዜያዊ አስተዳደሩ የአማራ ክልል የትምህርት ስርዓትን በማጣቀስ የተሳሳተ ካርታ ተሰርቷል ሲል ያወጣው መግለጫ በተሳሳተ ካርታ ወደ አማራ ክልል ተካተዋል ያላቸውን አካባቢ ህዝቦች ታሪካዊ እውነታን ተጨባጭ ማስረጃዎችንና ነባራዊ ሀቅን የካደ አሳሳችና የጠባጫሪነት ፍላጎት የተሸከመ መግለጫ በመሆኑ ና በትናንትና ሁለት ማለት በመጋቢት 18 ቀን 2016 ዓ ደግሞ ከነበረበት አካባቢ በመንቀሳቀስ የራያን ለማጣ ወረዳ ቀበሌዎችን በመያዝ ነዋሪዎችን በመግደል ና በማሰቀያየት ላይ ይገኛለን ብለዋል ስለሆነ የአማራ ብሔራዊ ክልላዊ መንግስት በዚህ ጉዳይ ላይ ግልጽ መግለጫ መስጠት ተገቢ ሆኖን አግኝቶታል ጊዜዊ አስተዳደሩ የአማራ ክልል ተማሪዎች የመማሪያ መጽሐፍ ውስጥ የተሳሳተ ካርታ ስርቷል ሲል መግለጫ ሊያመላክታቸው የፈለጉትን አካባቢዎች ካለፉት ሰላሳ ዓመታት በፊት ጀምሮ የወልቃይት ተጸገዴ ጸለምት እንዲሁም የኦፍላ ወረዳዎችና የራያ የማንነት ጥያቄ ያለባቸው ወረዳዎች የማንነትና ራስን በራስ የማስተዳደር ጥያቄዎችን ሲቀርቡባቸው በነበሩ ቦታዎች ላይ መሆኑ ግልጽ ነውም ብለዋል አሁን በስራ ላይ የሚገኘው የሀገሪቱ ህገ መንግስት ከመጽደቁ በፊት በተስተዋሉት የአስተዳደራዊ መዋቅሮችና አደረጃጀት ቅመራ ጅማሪ አንስቶ ህዝባዊ ወያን ሐርነት ትግራይ ህወሀት በሰሜን እዚህ የሀገር መከላከያ ሰራዊት ላይ አሰቃቂ ጥቃት በመፈጸሙ ምክንያት ጦርነት ከተቀሰቀ ከተከሰበት ጊዜ ድረስ የወልቃይት ጸገዴ ጸለምት እንዲሁም የኦፍላ ወረዶዎች የራያ የማንነት ጥያቄ ያለባቸው ወረዶዎች በወቅቱ ለነበረው መንግስት የማንነትና ራስ በራሴ ማስተዳደር ጥያቄዎችን በማንሳት መብቶቻቸው እንዲከበሩላቸው ሲጠይቁ የነበሩ መሆኑን በበርካታ ታሪካዊ ሁነቶችና ተጨባጭ ማስረጃዎች የተረጋገጠ ጉዳይ ነው ብለዋል ይሁን እንጂ እነዚህ የማንነትና ራስ በራሴ የማስተዳደር መብቶቻቸው እንዲከበሩላቸው ሲጠየቁ የነበሩ ህዝቦች ህዝቦችና አካባቢዎች ለበርካታ ዘመናት በኃይል ሲገዛ የነበረው የቀድሞ የትግራይ ብሔራዊ ክልላዊ መንግስት የወልቃይት ጸገዴ ጸለምቲ እንዲሁም የኦፍላ ወረዳዎች የራያ የማንነት ጥያቄ ያለባቸው ወረዳዎች ላያነሱ ታሪካዊ ህጋዊ ጥያቄዎችን ህጋዊ አሰራር እየተከተለ ምላሽ ከመስጠት ይልቅ የአካባቢው ተወላጆችን የሀገር ሽማግሌዎችን የማንነት አስተዳደር ጥያቄ አስተባባሪዎችን በማሰር በማሳደድ ና በመግደል የህዝቡ ጥያቄ ምላሽ ሳያገኝ እስከ ሰሜኑ የህግ ማስከበር ጊዜ ድረስ እንዲገፋ አድርጎታልም ብለዋል የማንነትን አስተዳደር መብት ዙሪያ ላነሳቸው ጥያቄዎች የወልቃይት ጸገዴ ጸለምት እንዲሁም የኦፍላ ወረዳዎች የራያ የማንነት ጥያቄ ያለባቸው ወረዳዎች ትግል በተፋፋመበት ከፍተኛ መስዋዕትነት ጭምር እየከፈለ በሚገኝበት ወቅት ህወሀት የሰሜን እዝን የኢትዮጵያ መከላከያ ሰራዊትን አሰቃቂ ጥቃት መሰንዘሩን ተከትሎ የኢትዮጵያ ፌዴራላዊ ዲሞክራሲያዊ መንግስት ሁሉንም ኢትዮጵያውያን በማቀናጀት ለሁለት ዓመት የቆየ የህግ ማስከበር እርምጃ ለመውሰድ የተገደደበት ሁኔታ መፈጠሩ ይታወሳል የማነት አስተዳደር ጥያቄዎች ለዘመናት የታፈኑበት ህዝብ ከማዕከላዊ መንግስት ጎን ተሰልፎ በህወሀት የክህደት ተግባር በኢትዮጵያ ህልውናና ለአላዊነት የተጋረጠውን ግልጽ አደጋ እንዲቀለብስ የበኩሉን አስተዋጽኦ ከማበርከቱ ባሻገር በሂደቱ ህወሀት በኃይል ተገፎ ባቸው የነበረውን የማንነት ጥያቄና ራስን በራስ የማስተዳደር ነጻነት የተደራጁበት ሁኔታ ተፈጥሯል በዚህም ምክንያት ወልቃይት ተጸገዴ ጸለምት እንዲሁም የኦፍላ ወረዳዎች የራያ ማንነት ጥያቄ ያለባቸው ወረዳዎች እንደ ህዝብ እንደ ማንኛውም የሀገሪቱ ህዝብ ሁሉ የልማቱ ተሳተፊነት ጠቃሚነት መብቱ ሊቀለበስ የማይችል በመሆኑ በቀድሞ ህወሀት ና መንግስት መካከል የፕሪቶሪያው ስምምነት ከመፈረሙ በፊት ጀምሮ የአማራ ክልል እንደ ሌሎቹ ዞኖች የልማት ሩፋቶች ሁሉ የአካባቢው ህዝብም በትምህርቱን መስከ ጠቃሚ እንዲሆኑ አድርጓልም ብለዋል አካባቢዎቹን በተመለከተ የነበረውና ያለውና የሚኖሩ ባህሩ ሳለ የትግራይ ክልል ጊዜያዊ አስተዳደር ካቢኔ መጋቢት 16 ቀን 2016 ዓ.ም ከፕሪቶሪያው ስምነት ከመፈረሙ በፊት በስራ ላይ ይዋሉ የአማራ ክልል ተማሪዎች እንደሌሎቹ አካባቢዎች እነዚህ አካባቢ ህጻናትም የመማር መብታቸው እንዲከበር የአማራ ክልል መንግስት ግዴታውን መወጣቱን ሰበብ በማድረግ የአማራ ክልል ላይ ጥቃት ከመፈጸም የማይመለስ መሆኑን የሚገልጽ ጠባጫሪ መግለጫ ማውጣቱን ካለፉት ድርብርብ ውድቀቶች ትምህርት አለመውሰዱን ከማሳየት የዘለለ ፋይዳ አይኖሩም የተፈጠሩ ችግሮችንም በህግ አግባብ እንዲፈቱ እየተደረገ ያለውን ጥረት የአማራ ክልል መንግስት የራሱ ራሱን ባለበት ሁኔታ በህዝብ መቀሶ አቅሉና በወጣቶች እልቂት ትምህርት አለመውሰዱን ና የተለመደትን ላይ መሆኑን እጅጉ አሳዝኖናልን ብለዋል ስለሆነ የትግራይ ክልል ጊዜያዊ አስተዳደር ለሀገሪቱ ቋሚ የቀውስ ምንጭ ከሚያደርጉት ተግባራት እንዲታቀብ ሀገራችንና ሁለቱንም ክልሎች ወደ ቀውስ ከሚያስገቡ ተግባራት በመቆጠብ ከለመደው አጉል የካርታ ፖለቲካ ጨዋታ እንዲወጣና የህዝብን ፍላጎት ማዕከል ባደረጉ ውይይቶች ላይ እንዲያተኩር እንዲሁም ሀገር ለመገንባት ለሚፈለገው ዝላቂ ሰላምና ለህዝቦች አንድነት መጽናት የሚበጅ ሀሳብ ተግባር ላይ እንዲያተኩር እንመከ እንመሰክራለን ሲል የአማራ ብሔራዊ ክልላዊ መንግስት መግለጫውን አውጥቷል ምዕራብ አርሲና ምስራቅ አርሲ ዞኖች ታጣቂዎች በኦርቶዶክስ ተዋህዶ ቤተክርስቲያን ቀሳውስትና ምእመናን ላይ በፈጸሟቸው ጥቃቶች በርካታ ሰዎች መገደላቸው ተገልጿል በምዕራብ አርሲ ሀገረ ስብከት በዶዶላ የደብረ ቅዱሳን ቅዱስ ገብረ ክርስቶስ ቤተክርስቲያን ሁለት አገልጋዮች ከነ ሙሉ ቤተሰቦቻቸው ሰኞ መጋቢት 16 ቀን 2016 ዓ ባልታወቁ ታጣቂዎች መገደላቸውን ማህበረ ቅዱሳን ብሮድካስት አገልግሎት መዘገቡ ይታወሳል ጥቃቱን በተመለከተ ቢቢሲ በሰራው ዘገባ ሁለቱ አገልጋዮች ከነ ቤተሰቦቻቸው ከመገደላቸው አንድ ቀን ቀደም ብሎ እሁድ መጋቢ ሰራዊት 15 ቀን 2016 ዓም አንድ 85 ሴት አዛውንትና ሌላ ወጣት ምስራቅ ቃር ሲዞን ውስጥ በአሰቃቂ ሁኔታ መገደላቸው ታቋል። ቢቢሲ ያነጋግራቸው አንድ የሃይማኖት አባት ታጣቂዎች ወጣቷን እናት ከገደሉ በኋላ ባለቤቷንና ልጇን አግቶ መውሰዳቸውንም ገልጸዋል። አክለው ከሁለቱ እናቶች ግድያ አንድ ቀን ቀደም ብሎ በምስራቅ ቃር ሲዞን ሸርካ ወረዳ በሚገኘው ማሊንጮ አማኑኤል ቤተክርስቲያን ላይ ዘርፋ መፈጸሙንም ገልጸዋል። በምስራቅ አርሲ ዞን የቤተክርስቲያኑ አገልጋይ የሆኑት ቄስ ለቢቢሲ እንደተናገሩት ቤተክርስቲያንና መእመናንን ኢላማ ካደረጉ ጥቃቶች ከመስከረም 2016 ዓ.ም ወዲህ በአካባቢው ከሰማን ያላነሱ ሰዎች ተገድለዋልም ብለዋል ሁለት ሳምንታት በፊት መጋቢት 8 ቀን 2016 ዓ.ም ደግሞ አንድ ቄስ ከነባለ ቤታቸው በዚሁ ዞን ሽፎ በሚባል አካባቢ መገደላቸውን የቤተ ምንጭ ገልጸዋል። እነዚህን ጥቃቶች ቤተ ክርስቲያኖች ላይ ያነጣጠሩ ናቸው በማለትንም ገልጸዋል። በአካባቢው በተደጋጋሚ እየደረሰ ያለውን ጥቃት በተመለከተ ፈጻሚው ማን እንደሆነ በግልጽ እንደማያውቅ የሚናገሩት ቀሳውስትና ምዕመናን የመንግስት አካላት ግን አማጺውን የኦሮሞ ነጻነት ሰራዊት በተጠያቂ ነት ይከሳሉ በኦሮሚያ ክልል አርሲ ዞኖች ውስጥ ከገርብ ጊዜ ወዲህ መሰል ጥቃት ሲፈጸም ይህ የመጀመሪያው አይደለም በዞኑ ሸርካ ወረዳ ህዳር 13 ና 17 ቀን ማንነታቸው ባልተለየ ታጣቂዎች በደረሰ ጥቃት ከ36 በላይ የኦርቶዶክስ ተዋህዶ እምነት ተከታዮች መገደላቸውን አዲስ ስታንዳርድ መዘገቡ ይታወሳል ነዋሪዎቹ በጥቃቱ ከተገደሉ መካከል ህፃናትና አዛውንቶች እንደሚገኙበትም ገልጿል የኦሮሚያ ክልል መንግስት የኮሚኒኬሽን ቢሮ ኃላፊ አቶ ሀይሉ አዱኛ በወቅቱ ጥቃቱን የፈጸመው መንግስት ኦነግሸኔ ብለው የሚጠራው አማጽ ኃይል መሆኑን ገልጸው በጥቃቱም 27 ሰዎች ተገድለዋል ብለውም አስፍረዋል በቀጠለው የአማራ ክልል ጦርነት ከደብረ ብርሃን ደሴ የሚወስደው የትራንስፖርት መንገድ አገልግሎት ከተቋረጠ አንድ ወር ሞልቶታል መንገዱን የዘጋው የሰሜን ሸዋ ኮማንድ ፖስት ይህ መንገድ መቼ እንደሚከፈት ከመናገር ተቆጥቧል ከደብረ ብርሃን ደሴ የትራንስፖርት አገልግሎት ከተቋረጠም ዛሬ አንድ ወር ሆኖታል በአማራ ክልል መንግስት የጸጥታ ኃይሎች ና የፋኖ ታጣቂዎች መካከል ባለፈው ዓመት መያዝያ የተጀመረው ጦርነት እስከሆን መቋጫ አላገኘም የሰሜን ሸዋ ዞን ኮማንድ ፖስት በጽንፈኞች ላይ እርምጃ ለመውሰድ በሚል ኬካቲት 18 ቀን 2016 ዓ ም ጀምሮ ከደብረ ብርሃን ደሴና ከደሴ ደብረ ብርሃን የየብስ ትራንስፖርት መቋረጡን አስታውቆ ነበር ይህን ተከትሎም በዚሁ አካባቢ የሚኖሩ ሰዎች ለከፋ እንግልት መዳረጋቸውን ተናግረዋል ለድህነታቸው መስጋት ስማቸው እንዳይጠቀስ የፈለጉ የአጣዬ ከተማ አስተያየት ሰጪ ወደ ደብረ ብርሃንና ደሴ የሚያስኬደው ዋናው አስፓልት መንገድ መዘጋቱ ምክንያት ሸቀጦች እየገቡ አይደለም ብለዋል ወደ አዲስ አበባ የሚያስኬደው መንገድ በመዘጋቱ ምክንያትም በመሃል ሜዳ በኩል መጓዝ የግድ በመሆኑ ምክንያት ከዚህ በፊት ከአጣዬ ደብረ ብርሃን የነበረው ትራንስፖርት ዋጋ ከ200 ብር አሁን 500 ብር ከፍ ብሏልም ብለውናል ሌላኛው ስሙ እንዳይጠቀስ የፈለገ ለእረፍት በሚል ከሚማርበት አዲስ አበባ ዩኒቨርሲቲ ቤተሰብ ለመጠየቅ ወደ ደሴ ማምራቱን ገልጾ መንገዱን በመዘጋቱ ምክንያት የግድ ቤተሰቡን አስቸግሮ በአውሮፕላን አዲስ አበባ መመለሱን ገልጿዋል በሰሜን ዙዋ ዞን ኤፍራታና ግድሞ ወረዳ ማጀቴ ከተማ የሚኖሩ አንድ አስተያየት ሰጪ በበኩላቸው ደንገተኛ አደጋ ያጋጥሞት ለተቻለ ህክምና ወደ ደሴ ሪፈራል ሆስፒታል ሪፈር የተባለ ቢሆንም ልጃቸውን ለማሳከም ብዙ ስቃይ እንዳጋጠማቸው ተናግረዋል ትራንስፖርት መከልከሉ ምክንያት ገጠር ገጠሩን ባሉ ቀበሌዎች ባጃጅ ኮንትራት በመያዝ ለቀናት ተጉዘው ለደሴ ሆስፒታል መድረሳቸውን በጉዞቸው ወቅትም ልጃቸው ለከፍ እንግልት እሳቸው ደግሞ ለተጋነነ ወጪ መዳረጋቸውን ጠቅሷል የሰሜን ሸዋ ኮማንድ ፖስት አስተባባሪ ብርጋዴል ጀነራል አበባው ሰይድ መንገዱን የተዘጋው ጽንፈኞችን ለማጽዳት ነው አሁን ስራችን እየሰራን ነው ያሉ ሲሆን መንገዱ መቼ ይከፍታል ብለን ላነሳንላቸው ጥያቄ ግን ምላሽ ከመስጠት ተቆጥቧል በሰሜን ሸዋ ዞን ስር ያሉና መንገዱ የተዘጋባቸው አካባቢዎች በመሃል ሜዳ በኩል እየተጓዙ ሲሆን የትራንስፖርት ዋጋ ከጥፍ በላይ መጨመሩን ተገልጿል እንዲሁም በኦሮሞ ብሔረሰብ ዞን ደቡብ ወሎና ሌሎች የሰሜን ኢትዮ አካባቢዎችም ወደ አዲስ አበባ ለመምጣት እንዲሁም ከአዲስ አበባ ለመሄድ በተለይም የአውሮፕላን ቲኬት መግዛት ያልቻሉ ሰዎች በአፋር ክልል አዋሽ በኩል አድርገው ለመጓዝ መገረራቸውን ሰምተናል በጠቀሱት አካባቢዎች የሚጓዙ መንገደኞችም መንገዱ ከተዘጋበት ጊዜ ጀምሮ የትራንስፖርት ዋጋ አንድ ሺ ብርና በላይ ጭማሪ የተደርጎባቸዋለን ብለዋል በአማራ ክልልና አንድ አስፈላጊነቱ በሌሎች አካባቢዎች ተፈጸሚ እንዲሆን ባለፈው ዓመት ሀምሌ የታወጀው የአስቸኳ ጊዜ አዋጅ ባለፈው ጥሩ ወር መጨረሻ ነበር ለአራት ወራት የተራዘመው መንግስት አዋን ለተጨማሪ አራት ወራት ያራዘመው የቀሩ ስራዎች መሰረቷቸውን በመጥቀስ ነበር አምኒስቲ ኢንተርናሽናል መንግስት አዋጁን ተቃዋሚዎች ዝም ለማሰኘትና ለማሰር ተጠቅመቡበታል የሚል ክስ ማቅረቡም ይታወሳል አዋጁ ተፈጻሚ በሚሆንበት ወቅት መንግስት የጽታ ኃይሎች ግድያ ና አስገዶ መድፈርን ጨምሮ በርካታ ወንጀሎች መፈጸማቸውን የሚያሳዩ ሪፖርቶቹን የሚያወጣው የኢትዮጵያ ሰብዊ መብት ኮሚሽን ይሰመኩም የአዋጁን መራዘም በሰብአዊ መብት ላይ ጥሩ እንደምታ የለውም በማለትም ተችቶታል የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አስራ 18 መምህራኑ እንደጠፉበት ገልጿል ዩኒቨርሲቲው በትምህርት ላይ ለነበሩ መምህራን ያለአግባብ አግባብ ሚሊዮን በላይ ብር እንደከፈለና ተመላሽ እንዳላደረገም ገልጿል በህዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የኦዲት ግኝት ሪፖርት ላይ መክረዋል የቋሚ ኮሚቴ አባላት የፌዴራል ዋና ኦዲተር መስሪያ ቤት ዋና ኦዲተር ና የዩኒቨርሲቲ አመራር አባላት በጋራ ባደረጉት ውይይት ላይ እንደተገለጸውም ለሶስተኛ ዲግሪ በሚል ለትምህርት የተላኩና የጠፉ የዩኒቨርሲቲው መምህራን ጉዳይ ዋነኛው መወያ ርዕስ ነበር የምክር ቤቱ ቋሚ ኮሚቴና የፌዴራል ዋና ኦዲተር አመራሮች ዩኒቨርሲቲው ለሶስተኛ ዲግሪ ትምህርት ብሎ ስፖንሰር ሆኖ የላካቸውን መምህራን በወቅቱ ትምህርታቸውን አጠናቀው እንዳልተመለሱ ዩኒቨርሲቲ ለእነዚህ መምህራን የከፈለውን ከ ሚሊዮን ብር በላይ ገንዘብ ለምን ተመላሽ አላደረክም በሚል ጥያቄ አንስተዋል የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዚዳንት ዶክተር ደረጃ እንግዳ 2011 ዓ ም ጀምሮ ለሶስተኛ ዲግሪ ትምህርታቸው እንዲከታተሉ 18 መምህራን ትምህርታቸው በተቀመጠላቸው ጊዜ አጠናቀው እንዳልተመለሱ የመመለሻ ጊዜያቸውም እንዳለፈ መናገራቸው በምክር ቤቱ የማህበራዊ ገጽ ላይ በተላለፈው የቀጥታ ስርጭት ላይ ሲናገሩ ተደምጠዋል በአማራ ክልል በተፈጸመ የድሮን ጥቃት መምህራንን ጨምሮ ንጹሐን ዜጎች መገረላቸውም ተመድ መግለጹ ይታወሳል በዩኒቨርሲቲ ህግ መሰረት አንድ የዶክትሬት ወይንም የሶስተኛ ዲግሪ ትምህርት ለማጠናቀቅ አራት ዓመት በቂ ሲሆን በተለያዩ አስቸጋሪ ምክንያቶች ትምህርቱን ማጠናቀቅ ላልቻሉ ደግሞ ሁለት ዓመት እንዲጨመርላቸው ይፈቀዳል ሲሉም ፕሬዚዳንቱ አክለዋል ይሁንና እነዚህ የዶክትሬት ትምህርታቸውን እንዲከታተሉ በተለያዩ ዩኒቨርሲቲዎች ከተላኩ መምህራን መካከል ትምህርታቸውን በስድስት ዓመታት ውስጥ አጠናቀው ባለ መምጣታቸው ከስራ መባረራቸውንም ገልጸዋል እነዚህ የቀድሞ የዩኒቨርሲቲው መምህራን ከስራ በመባረራቸው ምክንያት ለትምህርት ስፖንሰር ደሞዝና ትራንስፖርት ወጪ የወሰዱትን ገንዘብ ማስመለስ አለመቻሉን የተናገሩት ፕሬዝዳንቱ ከ18 ውስጥም አምስቱ ከሀገር ውጭ መሆናቸውን በማረጋገጣችን ዋሶቻቸው ላይ ክስ መስርተን ውሳኔው ለእኛ ተወስኖልናል ማስመለስ እንጀምራለን ብለዋል ፕሬዝዳንቱ አክሎ 15 ቀሪ የቀድሞ መምህራን ግን በሀገር ውስጥ እንዳሉና የትኛውም ተቋም እንዳልተቀጥሮ አረጋግጠናል ነገር ግን ከደሞዛቸውና ስራቸው ስለ ናቸው ገንዘቡን ተመላሽ ማ ማድረግ አልቻለም ለጥያቄውን ምላሽ ሰጥተዋል የተከበራችሁ የኮኮብ ሚዲያ አድማጭ ተመልካቾቻችን ለዛሬ የነበሩን መረጃዎች እነዚህ ስትከታተሏቸው የቆያችሁትን ይመስሉ ነበር በነገው የመረጃ ሰዓታችን ደግሞ የተለያዩ አዳዲስ ያልተሰሙና ትኩስ ወቅታዊ መረጃዎችን ይዘን እንመለሳለን እስከዛው ግን የዩትዩብ ገጻችንን ሰብስክራይብ ላይክ ና ሼር በማድረግ ቤተሰብ ይሁኑ ሰላም